ጃልመሮ መልስ ሰጠም። ከደም አፋሳሽ ውልቂት ጀርባ ያሉ የውጭ ዜጎችም ጃልመሮ ስለ ጋምቤላው ውልቂት መልስ ሰጥቷል። በመልሱም ወታደራዊ ስኬት ተቀዳሽተናል ሲል ተናግሯል። ጋምቤላን ያመሳት አማጺ ቡድን ሊቀመንበር የሆኑት ግለሰብ በጋምቤላ ክልል ውስጥ ለረጅም ዓመታት ስልጣን የነበራቸው በስልጣን ላይ ያሉም በርካታ ገንዘብ ከዘረፉ በኋላ ወደ አማጺነት በመቀየር ከነጃልመሮ ጋር በጋራ እየሰሩ ነው የሚል ክስ ቀርቧል። በዚህ ጉዳይ ጃልመሮም ተጠይቆ መልስ ሰጥቷል። በሌላ በኩል ጋምቤላን ያመሳት አማጺ ቡድን ጋነግ መሪስ ለዚህ ምን ምላሽ ሰጡም? የጋነግና የህዋት ግንኙነት ምን ይመስላል? በዚህ ጉዳይ የጋነግ ምላሽ ምን እንደነበር በመሰናዷችን የምናስደምጣችሁ ይሆናል። አብራችሁን ቆዩም። ሰሞኑን በጋምቤላ የተከሰተው ነገር ያሳዝናል። አሁንም በጋምቤላ ስጋት አለ። የጅምላ ፍረጃ፣ የጅምላ ማሳደድ ከፍተኛ ስጋት አለ። ከተማዋ አልተረጋጋችም። የኢትዮጵያ ሰብአዊ መብቶች ኮሚሽንም በጋምቤላ የተፈጸመውን ጥቃት ተከትሎ የጸጥታ ኃይሎች ከህግ ውጪ ግድያን ጨምሮ የመብት ጥሰቶችን ስለመፈጸማቸው መረጃዎች እየደረሱት መሆኑን ገልጿል። ኮሚሽኑ በጋምቤላ በክልሉ ልዩ ኃይልና መደበኛ ፖሊስ ከህግ አግባብ ውጪ የተፈጸሙ የኃይል እርምጃዎችን በተመለከተ ባወጣው መግለጫ ነዋሪዎች ለተለያዩ የሰብአዊ መብቶች ጥሰቶች እየተጋለጡ መሆናቸውንና ከህግ ውጪ ግድያ መፈጸሙን መረጃዎች እየደረሱት እንደሆነ አመልክቷል። ከዚሁ ጋር በተያዘ ከቀናት በፊት በጋምቤላ ከተማ ውስጥ የተፈጸመውን የአማጽያን ጥቃት ተከትሎ በማህበራዊ መገናኛ መድረኮች ላይ እየተዘዋወረ ያለው ቪዲዮ በርካቶች ዘንድ መነጋገሪያ ሆኗል። በቪዲዮ ላይ እጁን ወደ ኋላ የታሰረ ግለሰብ የደንብ ልብስ በለበሱ ታጣቂዎች በተደጋጋሚ በጥይት ተደብድቦ ሲወድቅ ይታያል። የሰብአዊ መብቶች ኮሚሽንም አርብ ሰኔ 10 2014 ዓ.ም አመሻሽ ላይ ባወጣው በዚሁ መግለጫው ላይ የክልሉ የጸጥታ ኃይሎች ከህግ ውጪ ግድያ ስለመፈጸማቸው መረጃ እንደደረሰው ገልጿል። አማጽያን በጋምቤላ ከተማ የፈጸሙት ጥቃት በጸጥታ ኃይሎች በቁጥጥር ስር ከዋለ በኋላም በተለይ በጥቃቱ ተሳትፈዋል ወይም ተባብረዋል ተብለው በተጠረጠሩ ግለሰቦች ላይ ቤት ለቤት በመሄድ ጭምር ግድያዎችን እንደፈጸሙ ኢሰመኮ ከተለያዩ ምንጮች ካሰባሰበው መረጃዎች እንደተረዳ አመልክቷል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለም በጸጥታ ኃይሎች የሚወሰዱ እርምጃዎች በሙሉ የሰብአዊ መብቶችን መርሆች ሊከተሉ እንደሚገባ አሳስበው በተለይም ህይወት ሊያጠፋ ከሚችል ተመጣጣኝ ካልሆነ የኃይል እርምጃ እንዲቆጠቡና በጸጥታ ኃይሎች የተወሰዱ ህገወጥ ተግባራት ላይ በአስቸኳይ ማጣራት ተደርጎ ተጠያቂነት እንዲረጋገጥ አሳስበዋል። ባለፈው ማክሰኞ በጋምቤላ ክልል ዋና ከተማ ላይ መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊትና የጋምቤላ ነጻነት ግንባር ታጣቂዎች ጥቃት ፈጽመው ቢያንስ 40 ሰዎች መገደላቸውና በርካቶች መቁሰላቸው ተዘግበዋል። በአማጽያኑ የተፈጸመውን ጥቃት ተከትሎ በማህበራዊ ሚዲያዎች ላይ እየተዘዋወረ ያለውን ቪዲዮ በመጥቀስ ከጥቃቱ ጋር በተያዘም የክልሉ ጸጥታ ኃይሎች ሰላማዊ ሰዎችን ኢላማ ያደረገ እርምጃ እየወሰዱ ነው የሚል ክስ እየቀረበ ነው። ማክሰኞ ሰኔ 7 2014 ዓ.ም ማለዳ ላይ የጋምቤላ ህዝብ ነጻነት ግንባርና የኦሮሞ ነጻነት ሰራዊት ሸኔ በጋራ በመሆን በጋምቤላ ከተማ ላይ ጥቃት በመክፈት ከተማዋ ለቀናት ከተለመደ እንቅስቃሴ ውጪ ሆና ቆይታለችም። የጋምቤላ ህዝብ ግንባር ሊቀመንበር የሆኑት አቶ ጋትሉክ ቦምፖል ጥቃታቸው የጀመረው ከከተማው 4 ኪሎ ሜትር ርቀት ላይ ደምቢዶሎ መውጫ ላይ ከሚገኝ ጫካ በመነሳት እንደሆነ ለቢቢሲ ተናግረዋል። ለተወሰኑ ሰዓታት በርካታ የከተማዋን ክፍሎች ተቆጣጥረው እንደነበር የሚናገሩት ሊቀመንበሩም የመንግስት ኃይሎች ወደ ከተማው በማፈግፈግ ውጊያው በህዝብ መካከል ስለነበር የኦሮሞ ነጻነት ሰራዊትና እርሳቸው በመነጋገር ከከተማው መውጣታቸውን ለቢቢሲ ገልጸዋል። በወቅቱ የክልሉ መስተዳድርም ታጣቂዎቹ የተወሰነውን የከተማዋን ክፍል ተቆጣጥረው እንደነበርና የጸጥታ ኃይሎች በወሰዱት ጠንካራ እርምጃ አማጽያኑን በሰዓታት ጊዜ ውስጥ ከከተማዋ ማስወጣት መቻሉን አሳውቀዋል። አቶ ጋትሉክና የኦሮሞ ነጻነት ሰራዊት ቃል አቀባይ ቅዳቸውን አሳክተው በወታደራዊ ካምፕ ላይ ጉዳት አድርሰው በርካታ መሳሪያ መማረካቸውን ቢናገሩም የክልሉ ባለስልጣናትና ነዋሪዎች ግን በርካታ የታጣቂዎቹ ቡድን አባላት በከተማ ውስጥ መገደላቸውን ለቢቢሲ ገልጸዋል። ኦነግ ሸኔም ሬሳ በሬሳ ሆኖ ከተማዋን ሳይቀር በመጥፎ ሽታ እንድትታወድ አድርጓታል ሲሉ የዓይን እማኞች ተናግረዋል። ሸኔ ግን አይኔን ግንባር አድርገው ብዙ ድል አስመዝግቤያለሁ፣ የጦር መሳሪያ ማርኬያለሁ እያለ ነው።
ከማክሰኞ ጥቃት በኋላ ረቡለትም የጋምቢላ መደበኛ እንቅስቃሴ ተስተጓጉሎ ቆይቶ ሐሙስለት ኗሪው ወደ ተለመደ ስራው እየተንቀሳቀሰ መሆኑንና ጸጥታይሉም ከጥቃቱ በኋላ በዝቡ ውስጥ ተደብቋል ያላቸውን የታጣቂ ቡድኑን አባላት አድነው በመያዝ ላይ መሆናቸውን የክልሉ ቃል አቀባይ ለቢቢሲ ተናግሯል። የጋምቢላ ነጻነት ግንባር በኮንፌዴሬሽን በፈቃደኝነት ላይ የተመሰረተች ኢትዮጵያን ለመመስረት እንደሚታገሉና አሁን የፈጸሙት ጥቃት ዓላማ ከተማዋን መቆጣጠር እንደነበር አቶ ጋትሉክ ገልጸዋል። የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጅሉ ማክሰኞ አመሻሽ ላይ በሰጡት መግለጫ ላይ የጸጥታ ኃይሉ በወሰደው እርምጃ በታጣቂዎቹ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ መድረሱን ወገን ጦር ላይም መጠነኛ ጉዳት መድረሱን ተናግረው ነበርም። የጋምቢላ ህዝብ ነጻነት ግንባር ሊቀመንበር በበኩላቸው ትልቅ ኪሳራ የደረሰው በመንግስት ወገን ላይ እንደሆነና ከነርሱ ወገን 3 ተዋጊዎቻቸው ሲሞቱ ሌሎቹ ቁጥራቸውን ያልገለጿቸው ደግሞ መቁሰላቸውን አረጋግጠዋል። የከተማው ነዋሪዎች ለቢቢሲ እንደተናገሩትና በማህበራዊ ሚዲያዎች ላይ የተሰራጩ ምስሎች እንዳሳዩት በርካታ የታጣቂው ቡድን አባላት ናቸው የተባሉ አስከሬኖች በጋምቢላ ከተማ መንገዶች ላይ ታይተዋል። መንግስት በሽብርተኛ ቡድንነት የፈረጀውና ሸኔ በሚል የሚጠራው የኦሮሞ ነጻነት ሰራዊት የህዝብ ግንኙነት እንደሆነ የሚነገረው አዳ ተርቢ የቡድኑ ታጣቂዎች ከጋምቢላ ነጻነት ግንባር ጋር የተሳካ የመቀናጀት ጥቃት መፈጸማቸውን ገልጾ ነበርም። በክልሉ ከፍተኛ ኃላፊ የሆኑና ስማቸው እንዳይገለጽ የጠየቁ ግለሰብ ይህንን ጥቃት የፈጸሙት ከውጭ የመጡ አካላት ብቻቸውን ሳይሆን በህዝቡና በመንግስት መዋቅር ውስጥ የሚገኙ እገዛ አድርገዋል ሲሉ ይወነጅላሉ። የጋምቢላ ህዝብ ነጻነት ግንባር ከከተማው በቅርብ ርቀት አንፊሎና ድንበር አካባቢ መሽጎ ይገኛሉ ያሉት ግለሰቡ ከደቡብ ሱዳን የመጡ ተፈናቃዮች ጋርም በመቀላቀል እገዛ እንደሚያገኙ ይናገራሉ። ባለፈው ዓመት ሰኔ ወር ላይ ከተደረገው ብሔራዊ ምርጫ በኋላ መመስረቱ የሚነገረው የጋምቢላ ህዝብ ነጻነት ግንባር ጋነግ በሺዎች የሚቆጠሩ አባላትና ታጣቂዎች እንዳሉት ይነገራል። የድርጅቱ ሊቀመንበርና ምክትል የኢህአዴግ አጋር ድርጅት በመሆን ክልሉን ሲያስተዳድር የነበረው የጋምቢላ ህዝቦች አንድነት ዲሞክራሲያዊ ንቅናቄ አባል ሆነው በክልሉ በተለያየ የመንግስት ኃላፊነት ላይ አገልግለዋል። በዚህም ሊቀመንበሩ በተለያዩ የክልሉ መንግስት ቢሮዎች ከምክትል ኃላፊነት እስከ የክልሉ ኮሌጅ ዲንነት ድረስ መስራታቸውንም ለቢቢሲ ገልጸዋል። ኢህአዴግ ስልጣን ላይ ከነበረበት ጊዜ አንስቶ በተለያዩ ኃላፊነቶች ውስጥ ያገለገሉት አቶ ጋልዋክ በባህልና ቱሪዝም ቢሮ፣ በከተማና ልማት፣ በትምህርት ቢሮዎች ውስጥ በምክትል ኃላፊነቶች እንዲሁም በክልሉ ትራንስፖርት ቢሮና ጥቃቅንና አነስተኛም በከፍተኛ አመራርነት መስራታቸውን ይናገራሉ። ጋነግ በዲሞክራሲና በፍትህ የሚያምን ለጋምቢላ ህዝብ ነጻነት የሚታገል ድርጅት እንደሆነ የሚገልጽ ሲሆን ፓርቲው ከሌሎች በአገሪቱ ከሚንቀሳቀሱ ፓርቲዎች ጋር አጋርነት በመፍጠር የፌዴራሊስት ኃይሎች ግንባር ተሳታፊ ነበርም። የፌዴራሊስት ኃይሎች የተባለው ስብስብ የሰሜን ኢትዮጵያው ጦርነት ከመቀስቀሱ በፊት በተደጋጋሚ ወደ መቀለ በመመላለስ ከህወሓት ጋር ሲመክር እንደነበር ሊቀመንበሩ ያስታውሳሉ። ጥቅምት 24 2013 ዓ.ም በትግራይ ጦርነቱ ሲቀሰቀስ አዲስ አበባ ውስጥ የነበሩት የግንባሩ ሊቀመንበር ጋትሉክ ከሶስት ወራት በላይ ከህወሓት ጋር ግንኙነት አለህ በሚል ታስረው መቆየታቸውን ይናገራሉ። ሊቀመንበሩ የተጭበረበረ ነው በሚሉት በ2013 ሰኔ ወር ላይ በተካሄደው ብሔራዊ ምርጫ ላይ መሳተፋቸውንና ከዚያ በኋላ ሊያስሩኝ ሲሞክሩ ወደ በረሃ ገባው የሚሉት ጋልቶክ ለጋምቢላ ህዝብ እኩልነት ትግል መጀመራቸውን ተናግረዋል። የጋምቢላ ህዝብ ነጻነት ግንባር ከቀናት በፊት በጋራ ሆኖ ጥቃት ከሰነዘረው የኦሮሞ ነጻነት ሰራዊት የመሳሪያና ስልጠና ድጋፍ እንደሚያገኝ ሊቀመንበሩ አረጋግጠዋል። ጃልመሮስ ምን መልስ ሰጠም? የኦሮሞ ነጻነት ሰራዊት አዛዥ ሆነው ኩምሳ ድሪባ ጃልመሮም ለቢቢሲ ከግንባሩ አመራሮች ጋር የረጅም ጊዜ ትውውቅ እንዳላቸውና ለታጣቂዎቻቸውም ወታደራዊ ስልጠና ሲሰጥ እንደነበረም ገልጿል። ጃልመሮ የጋምቢላ ህዝብ ነጻነት ግንባር መሪ የውጭ ዜጋ ነው ተብለው ተጠይቀው ነበርም። ለዚህም መልስ ሰጥተዋል። የጋነግ ሊቀመንበሩ የሌላ ሀገር ዜግነት እንዳላቸውና በጋምቢላ ክልል ውስጥ በተለያዩ ኃላፊነቶች ላይ በሰሩባቸው ጊዜያት የህዝብና የመንግስትን ገንዘብ ለግል ጥቅማቸው እንደዋሉ ክስ የሚቀርብባቸው ሲሆን ይህ ጉዳይ እንደማይመለከታቸው ጃልመሮ ይናገራሉ። ጃልመሮ የጋነግ ገንዘብ ማጥፋት ወይም የውጭ ዜጋ መሆን አያሳስበኝም፣ ክሱም መሰረት የሌለው ነው፣ ዋናው ለአንድ ዓላማ በጋራ መስራታችን ነው እያሉ ነው። እነ ጃልመሮ በጋምቢላ ስኬታማ የሆነ ኦፕሬሽን እንዳደረጉም እየተናገሩ ነው። ስኬታማ ነን ብለውም ያምናሉ። ስኬታቸው ግን ከሽፏል።
የነሱ ዓላማ የጋምቢላን ቤተ መንግስት እስከ መቆጣጠር የደረሰ ዓላማ ነበር። የኩይ ዓላማቸው ግን ከሽፏል። ኚህ ያማጺው የጋምቢላ ንጻነት ግንባር ሊቀመንበር የውጭ ዜግነት አላቸው። ከጋምቢላው የንጻነት ግንባር ምክትል ሊቀመንበር የውጭ ዜጋነት በተጨማሪ አረቦች ከኦነግ ሸኔ ወታደሮች ጋር ሆነው ሲጓዙም በመስል ተስተውሏል። ያረቦቹ ከኦነግ ሸኔ ሰራዊት ጋር አብሮ መስራት ደግሞ ኦነግን አረቦች ሳይቀር በገንዘብና በወታደራዊ ስልጣና እንደሚያግዙት የሚያረጋግጥ ነው ተብሏል። ኚህ ከኦነግ ሸኔ ጋር የታዩት ያረብ ወታደሮች ዜግነታቸው ምን እንደሆነ በግልጽ አልታወቀም። ሆኖም ግን ምናልባት የግብጽ ሰዎች ሳይሆኑ አይቀርም የሚል ግምት ተሰጥቷል። የውጭ ዜግነት አላቸው፣ ከዚህ በተጨማሪም የጋምቢላን መንግስትና ህዝብ ገንዘብ ዘርፈዋል ለሚለው ክሶች ከጋነግ ሊቀመንበሩ ጋር በተመሳሳይ ስም የሚታወቁት ምክትላቸውን የሚመለከት መሆኑንና ግለሰቡ የአሜሪካ ዜግነት እንዳለው አምነው ከፍተኛ የገንዘብ ብክነት ፈጽመዋል መባሉን መሰረተ ቢስ ውንጀላ ነው ሲሉ አጣጥለውታል። የጋምቢላ ነጻነት ግንባር ሊቀመንበርና ምክትል ሊቀመንበር ጋትሉክ ተብሎ የሚጠሩ ሲሆን ሊቀመንበሩ ጋትሉክ ቦምፖል ምክትላቸው ደግሞ ጋትሉክ ፖልቴር ጋር ይባላሉ። የጋምቢላ ነጻነት ግንባር ከኦሮሞ ነጻነት ሰራዊት ጋር እንጂ በቀጥታ ኳት ጋር ቀጥተኛ ግንኙነት እንደሌለው ሊቀመንበሩ ጠቅሰው፣ ነገር ግን ኳት ጋር ያለን የዓላማ አንድነት ነው በማለት ተናግረዋል። ከአንድ ዓመት በፊት የኢትዮጵያ ሕዝብ ተወካዮች ምክር ቤት መንግስት ሸኔ የሚለውን የኦሮሞ ነጻነት ሰራዊትንና ሕዝባዊ ወያኔ አርነት ትግራይን በሽብርተኝነት በመፈረጅ ህገወጥ ቡድኖች ማድረጉ ይታወሳል። ጥቂት ስለ ጋምቢላ የተወሰነ ነገርን ብላችሁና ዝግጅታችንን እንቋጫለን። በምዕራብ ኢትዮጵያ የሚገኘው የጋምቢላ ክልል ዋና ከተማው ጋምቢላ ሲሆን ከደቡብ ሱዳን፣ ከኦሮሚያና ከደቡብ ክልል ህዝቦች ጋር ይዋሰናል። አኝዋክ፣ ኮሞ፣ መጀንገር፣ ኒዌርና ኦፖ የሚባሉ አምስት ብሔረሰቦች አሉትም። በተጨማሪም ከተለያዩ የአገሪቱ ክፍል እየተውጣጡ ሌሎች ብሔረሰቦችም የሚኖሩበት ክልል ነው። ከዚህ ቀደም ባለው መረጃ የክልሉ ህዝብ ብዛት ወደ ግማሽ ሚሊዮን የሚጠጋ ሲሆን በኢትዮጵያ ትንሽ ህዝብ ከሚኖርባቸው ክልሎች አንዱ ነው። ለእርሻ ተስማሚ ለም መሬት ያለው የጋምቢላ ክልል በተጨማሪም ከዓመት ዓመት የሚፈሱ ሁለት ግዙፍ ወንዞች ባለቤት ነው። ክልሉ በተለያዩ ጊዜያት ብሔርን መሰረት ያደረጉ ተደጋጋሚ ጥቃቶችና ግጭቶች ያጋጠሙት ሲሆን በተጨማሪም ከደቡብ ሱዳን ሰርጎ የሚገቡ ታጣቂዎችም ጥቃት ይፈጸሙበታል። የተባበሩት መንግስታት የስደተኞች ድርጅት መረጃ ከሆነም ክልሉ ከ480,000 በላይ የደቡብ ሱዳን ስደተኞች መኖሪያ ነው። ክልሉን የሚመራው የጋምቢላ ህዝቦች ዴሞክራሲያዊ ንቅናቄ ጋህዴን የተለያዩ የክልሉ ብሔሮችን ይወክሉ የነበሩ ቡድኖችን በማዋሃድ የተመሰረተ ነው። ጋህዴን ቀደም ሲል የኢትዮጵያ ገዢ ፓርቲ ኢህአዴግ አጋር ድርጅት የነበረ ሲሆን አሁን ደግሞ የብልጽግና ፓርቲ አባል ነው። ማክሰኞ ዕለት በነበረው ጥቃት ከ40 በላይ ሰዎች መገደላቸውን ቢቢሲ ከተለያዩ ምንጮች አጣርቻለሁ ብሏል። አበቃን። ሰናይ ጊዜን ተመኘን።